ሃሌሉያ! ኢየሱስ ያድናል። አሜን ነው ወይ? ሲደስ ያለው ለእግዚአብሔር ክብር ያምጣ። ጌታ ይባረክ። በጣም ደስ ብሎናል። አሜን አሜን። እስቲ እግዚአብሔር ወደዚች ምድር ታላቅ ነቢይ ስላመጣልን አጨብጭቡ እስቲ። ሃሌሉያ! ኢየሱስ ያድናል። ባለፈው ሳና ስናገለግል ነበር። ሚገርም ፈውስ፣ ሚገርም ተአምራት፣ ሚገርም ድንቅ ነገር ሲሆን ነበር። ኢየሱስ ያድናል። እንደዚህ እግዚአብሔር ለምድራችን ፈውስ የሚሆኑ ሰዎችን ሲያስነሳልን ደስ ሊለን ይገባል። ደስ ያለው እስቲ ይጩና ጌታን ይባርክ። ሃሌሉያ! ኢየሱስ ያድናል። አሜን ነው ወይ? ጎናችሁ ያለውን ሰው ነካ አርጉትና ዛሬ ክብር አለ በሉት። ሃሌሉያ! አሜን አሜን አሜን። ከክብር ወደ ክብር ያዙትና ከክብር ወደ ክብር በሉት። የእግዚአብሔር ቃል ሲናገር ከክብር ወደ ክብር እንሻገራለን ይላል። አሜን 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 አሜን። ከውርደት ወደ ውርደት አላለም፣ ከክብር ወደ ክብር ነው ያለው። ሃሌሉያ! አቤት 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 አቤት። እጃችሁ ከፍ አርጉ እስቲ። እየታለ ጠላቴ ትላንት ያስቸገረኝ ፊት ለፊቴ ቆሞ አላሳለፍ ያለኝ ገና ከሩቅ ሳይኝ መቅረብ ከበደው የመጣብኝ ክብር የተለየ ነው። ጨብጠውና የታለ ጠላትሽ ትላንት ያስቸገረሽ ፊት ለፊትሽ ቆሞ አላሳለፍ ያለሽ ገና ከሩቅ ሳይሽ መቅረብ ከበደው የመጣብሽ ክብር የተለየ ነው። ወይ እንደ ጸጉሬ ቁጥር ጠላቶቼ በስተው፣ እንደ ጸጉርሽ ቁጥር ጠላቶችሽ በስተው። ጌታ ስትመጣ ተበተነው አየው። ወይ ያሰውና እንደ ጸጉር ቁጥር ጠላቶች በስተው። ኢየሱስ ያድናል። ዛሬ ይወል እንደዚህ በለው፣ ምንም ያህል ጠላት ቢሰበሰብ መበተኑ አይቀርም በል። የሸሹኝ የናቁኝ ጀርባ የሰጡኝ፣ የሸሹኝ የናቁኝ በል ከዚህ ሂድ ያሉኝ፣ ጌታ ስትመጣ ጓደኛ ሆኑኝ። ጌታዬ የሚያደርገውን ያውቃል፣ እንደኔ መች ይጨነቃል። ጠላቴን ዝም ብሎ ያያል፣ ሲዝትብኝ ዝም አለው፣ ሲፎክርም ዝም አለው፣ መስቀያ ሲሰራ ዝም አለው፣ ሲጨርስ ራሱን ሰቀለው። ኢየሱስ ጌታ ነው። ኢየሱስ ጌታ። ወደ ላይ ጩወት ይሰማ ባካጃ ካባያ ታያ ጩወት ጩወት ጩወት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወይ ሲስትብሽ ዝም አለው፣ ሲፎክርም ዝም አለው፣ መስቀያ ሲሰራ ዝም አለው፣ ሲጨርስ ራሱ ሰቀለው። ኢየሱስ ጌታ ነው። አጃ ካባያ ታያ ጋ ኢየሱስ አቴቴቴ የሆነ ክብር አለ ዛሬ። የታለ ጠላቴ ንገረው እስቲ። ዛሬ ከመጣብ ክብር የተነሳ ማልካታል ቨርከሸኩ ተርቨኒ ወልቨኒ አሳካታል ቨርካቡ ሻባካ። የሆነ ክብር አለ። አሜን ነው። ጨብጠውና የታለ ጠላቴ ትላንት ያስቸገረኝ ንገረው። ፊት ለፊቴ ቆሞ አላሳልፍ ያለኝ ገና ከሩቅ ሳይ መቅረብ ከበደው የመጣብኝ ክብር የተለየ ነው። ገና ከሩቅ ሳይሽ መቅረብ ከበደው የመጣብሽ ክብር የተለየ ወደ ላይ
ገና ቆምኩ እንደገና ደገና እኔ ለመስጋና ቆምኩ እንደገና እሴቱ ነው የሚያቆመኘቱ ነው ከፍታዬ የኔ ድርሻዬ ነው ጩኸት ይሰማ እንደገና ቆምኩ እንደገና እኔ ለመስጋና እሴቱ ነው የሚያቆመኘቱ ነው ውይ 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 አሁንም ንገረው እንደ ጸጉሬ ቆጠር እሺ እንደ ጸጉሬ ቆጠር አላቶቼ በስተው ጌታ ስትመጣ ተበትነው አየው ውይ የሸሹኝ ናቁኝ ጀርባ የሰጡኝ አንተ ስትመጣ ጓደኛ ሆኖኝ የሚሉ አደላይ እንደገና ቆምኩ እንደገና እኔ ለመስጋና ሁጃ ጩኸት አይሰማም እንደገና እኔ ለመስጋና በጭብጨባ በእልልታ ክረምትና በጋ ይፈራረጋሉ እጽዋት በምድር ላይ ደርቀው ይረግፋሉ ያፈቀረ ወዳጅ መልሶ ሲከዳ ኢየሱስ ግን አንተን አየው ሰውን የማይከዳ ወረ እንደገና ቆምኩ እንደገና እኔ ለመስጋና ውጨት ልልታ ጩኸት ለኢየሱስ ዛካባያ ኢየሱስ ያድናል እንደዚህ በሉ ዛሬ የሚመጣው ክብር የተለየ ነው በሉት አሜን በእግዚአብሔር እመኑ በነቢያቱም እመኑ ምን ይልላችኋል ይላል ይሰላላችኋል ጨብጡትና እንደ ዛሬ የተለየ ክብር ይመጣባል በሉት የልቤን አሳብ ጭንቀቴን አውቆ ጭንቀቴን አውቆ ቀና የሚያደርገኝ በጊዜው መጥቶ በጊዜው መጥቶ የሚፈርድልኝ በጠላቴ ላይ በጠላቴ ላይ ኢየሱሴ ነው የለም የሚታይ የለም የሚታይ በሱ ነው በሱ ነው ያኛው ለሊት ያለፈው በሱ ነው በሱ ነው ቀና ቀና ያለው አለኝ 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 ኢየሱስ አለኝ አለኝ አለ ኢየሱስ ያለው በልልታ አለኝ አለኝ ሃሌሉያ አሜን ነው እንደዚህ በሉት እስቲ ያዙትና እንዲ ነው የሚያስብል ክብር ይመጣባል ጌታ ሰርቶ ብሉት ኢየሱስ ያድና ኮራ ዘና በያለው ዘና ሲዘና ያለ ሰው ባንተ ክብር ስላየው ሞገስ ስላየው ሞገስ ያየጁን ያሳና ልቤ ተደላደለ ሆነለት በቃ ሁሉ አምሮ ተውቦ ነገር ሲሳካ እንዲነው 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 ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲነው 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 ለካ እግዚአብሔር ሲያስብ ከመሳሪያው ጋር በልልታ በጭብጨባ ወላይ የችግር ጊዜ ያልፈና ያልፈና የሐዘን ጊዜ ያልፈና ያልፈና የማጣት ጊዜ ተናገሩ ተናገሩ የውርደት ጊዜ ያልፈና ያልፈ በልልታ እንዲነው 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 ጩኸት ልልታ ጭብጨባ
እንዲነው እንዲነው ያታ እንዴት እንዴት አቤት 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 ፍክ ኮራ ሰና በያ በሽምሸባ አባንተ ክብር ስላየ ሞገስ ስላየ ልቤ ተደላደለ ሆነለት በቃ ሁሉ አምሮ ተውቦ ነገር ወደ ላይ መዝለል ምጭ እንዲነው እንዲነው ያታ እግዚአብሔር ሲያስብ ጩኸት ልልታ ይሰማል እንዲነው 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 ለካ የጌታ የጌታ ልጅ የኢየሱስ ልጅ ኮራ በል እንጂ የጌታ የኢየሱስ ልጅ ኮራ በል እንጂ አላቲ ቆስም ያቀርቅር እንጂ ቀና ቀና በል የጌታ ልጅ እሱን ለፈራ ላከበረው እስከ ሽቱልድ በረከት ነው ጌታን ተማምኖ የለም ዝምታ መርገም ተሰብሯል ይመለክ ወደ ላይ ለጌታ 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 ጩኸት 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 ለጌታ ለማ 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 ለጌታ ዝቅ በሉና ሲ ስለ ምህረቱ ስለ ሱስ ሰምቼ ሁሉን ተኩና ከሰማ አዩት አይኖቼ እሱ ጋ ቀረው እልልታ ጭብጨባ እሱ ጋ ቀረው ሕይወት አግኝቼ እሱ ጋ ቀረው እስቲ እንደዚህ በሉት ያዙትና ምልክት አለብኝ የኢየሱስ ደም በግንባሬ ይፈራኛል ጠላት ከቶ አይቀርብም በሰፈሬ ባጠገቤ ሺ እየጣለልኝ ሆንኩኝ ድነሽ ዙሪያዬ ስሜ ቅዱስ መንፈሱ በድል ወጥቼ የኔ ከለላ ወደ ላይ መዝለል የሚችል ሰው አለ ዘምር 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 አምልክ አምልክ ዝለል ዝለል ጩኸት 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 ውጨት ወደ ላይ ወይ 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 የሲ ወንበር ሲዘጋ ለኔ ሌቱ ሲነጋ ሲነጋ ጠላቴ ሲመሽበት ለማቹ ሰው በራለ ይነጋለት አለ ደሙ ነው ምልክቴ ከቤቴ ከቤቴ ያሳረቀኝ ደሙ ነው ስለዚህ ዘምራለሁ ጩኸት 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 ዘምር ዘምር ያዙትና ጨበጥ አርጉት ጎናች ያለው ሰው እንደዚህ በሉት ጠጋ ይለኛል ጠጋ ነው ከኔጋ ቀረብ ይለኛል ቀረብ ነውና ቅርብ ኢየሱስ የተጠጋው ሰው ጠጋ ይለኛል ጠጋ ነው ከኔጋ ቀረብ ይለኛል ቀረብ ነውና ቅርብ ወደ ላይ ጠጋ ይለኛል ጠጋ ይለኛል ጠጋ ነው ከኔጋ ቀረብ ጩኸት አልተሰማኝማ ወይ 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 እንደዚህ አይደለም ጠጋ ወይ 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 ሃሌሉያ ያዛርጉትና ሲ ጠጋ ይለኛል ጠጋ ነው ከኔጋ ቀረብ እስቲ የቀረበው ጴንጤ አለ ሰው ሲርቀው የተጠጋው ጴንጤ አለ እዚህ ቤት ነውና ቀረብ ጠጋ
ይለኛል ጠጋ ኢየሱስ ነው ከኔጋ ይው መንፈስ ይወረደ ነው አቋዋሉ አጂጃ ባጋታ ጃጋታ ሄይ ነውና አቀር ወደ ላይ መስለል የሚችል ጠጋ ይለኛል ጠጋ ያርሰለለ ያርሰለለ ነው ከኔጋ ቀረብ ፉጃጁ አጣጣ ወደ ላይ ሃሌሉያ የመጨረሻ ያዛርጉትናስ የመጨረሻ የምነትሽ ጀማሪ ካንቺ ጋር ሆኖ አልጥልሽም ሲልሽ እምነትሽ ጨምሮ የምነት ጀማሪ ካንተ ጋር ሆኖ አልጥልህም ሲልህ እምነት ጨምሮ ወርላ ጠጋ ይለኛል ጠጋ ፍጃጅዋት ዝበል ነው ከነጋ ክብራላንተ ባሳካባያ ታያ ወርላ ጠጋ ጠጋ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።